ጤና ይስጥልኝ ጆናታን እባላለሁ። ዛሬ የምናየው ቤዚክ SPSS ቱቶሪያል ቨርዥን 23 ላይ ነው የማሳያችሁ። እናንተ ቨርዥን 20 21 ያላችሁ ላይ መጠቀም ትችላላችሁ። ግራፊክሱ ብቻ ነው የሚለየው። በመጀመሪያ ስክሪናችን ላይ ሄደን SPSS እንከፍታለን። ስታርት ላይ ሄደን ከዛ ኦል ፕሮግራም አለ፣ ከዛ IBM ስታቲክስ የሚል አለ፣ ከዛ IBM ስታቲክስ 23 የሚለውን ተከፍታላችሁ። ለእናንተ 21 ወይም 20 19 ሊሆን ይችላል። እንከፍታለን። ከዛ ከፍተን እስኪመጣ ድረስ እንጠብቃለን ማለት ነው። ሶን እየከፈተልን ነው። ትንሽ እንታገሳለን። ከፍቶ ጨርስ ወደ ስራችን እንጀምራለን ማለት ነው። ልክ ሲከፍት እንደዚህ ይላል። ዳታ ካለን ከዚህ ጋር እንመርጣለን። ከዚህኛው ፓርት እንመርጣለን። ከነዚህ ፓርቶች ዳታ ማይኖረን ከሆነ እዚህም ሲምፕሊ ኦኬ ብለነው እናልፋለን። ኦኬ እንለዋለን። ምን መምረጥ ስላልፈለኩ ዳታ እንደዚህ ይመጣልኛል። ይሄኛውን ዘጋና ወደ ሜን ፓር እንመለሳለን። ይሄኛውን ዘግተን እዚህ ጋር የሆነ የተከፈተ ፋይል ስለነበር ነው የከፈተልኝ። እናንተ ግን ስከፍቱት ኒው መምጣት አለበት። ለመጀመሪያ ጊዜ አዲስ ከፍቶ የሚመጣው ዳታ እንደዚህ ያለ ዳታ ይመጣል። SPSS ላይ ሁለት ቤዚክ ነገሮች ይኖሩናል። መጀመሪያው እዚህ አካባቢ የምታዩት መጨረሻ ጥግ ላይ ዳታ ቪው ነው። ሌላኛው ደግሞ እዚህኛው አካባቢ ዳታ ቫሪያብል ነው። ዳታ ቫሪያብል የኮሽኖቻችንን የምናስገባበት ደግሞ ዲፋይን የተደረገውን ቫሪያብል የምናስገባበት ሲሆን ዳታ ቪው የምንለው ደግሞ ሪስፖንሶቻችን የምንልሱበትን የምናስገባበት ቦታ ነው። እዚህ ቦታ ላይ ኔም አለ፣ ዊድዝ የሚባሉ ነገሮች አሉ። እዚህ ቦታ ላይ እነዚህ ኔም የምንላቸው ለቫሪያብሎቻችን ኮድ የምናደርግበት ቦታ ነው። ታይፕ እንደዛው ታይፕ አይነት ታይፕ እንደሆነው ስትሪ ነምበር ነው፣ ቁጥር ነው፣ ፊደል ነው የሚሆን ነገር አስገባናል። ሌንግዝ ምን ያህል ሌንግዝ እንደሚያስፈልግ ዊድዛችን ዴሲማል ነበር ስንት እንደሆነ ሌብል ይኖርናል። ስለዚህ ነገሮች ሌብል ላይ ጥያቄያችን ሙሉ እንጽፈዋለን። እዚህ ጋር ኔም ላይ ኮድ ነው የምናደርገው። ኔም ላይ ጋፑን ስፔሻል ካራክተሮችን አንጠቀምም፣ አንደር ስኮር ብቻ ነው የምንጠቀመው። ኔም ላይ ግን ማንኛውም ነገር ስፔስን መጠቀም እንችላለን። ቫልዩ የምንለው ሪፕሬዘንት የምናደርጋቸው ነገሮችን ቫልዩ ላይ እንጽፋለን። ለምሳሌ ወንድ፣ አንድ ሴት፣ ሁለት እያለ የምንላቸው ነገሮች እንደዚህ ኮድ የምናደርጋቸው ቫልዩ ወይም ምላሾችን የምናስቀምጥበት ቦታ ነው። ሪስፖንደንቶችን ሪስፖንድ የሚያደርጉበት ምላሽ ቫልዩ ላይ ይቀመጣል። ሚሲንጋችን ደግሞ ቦታ ላይ ሪስፖንደንቱ ዳታ ሳይሞላ ጥያቄ ቢያልፍ ቢቀር እኛ በኋላ ትሪስ ለማድረግ እንዴት እናደርግ የምናደርግበት ነው። ለየት ያለ ቦታ እናስቀምጣለን። ለየት ያለ ካራክተር እናስቀምጥ። እዚህ ካራክተር ሲገኝ ያ ቦታ አልተሞላ ጥያቄ ነው ማለት ነው። እነዚህ አላይመንት ማለት ጥያቄዎቹ ወይም ደግሞ ምላሾቻችን በግራ በኩል ይቀመጡ፣ በመሃል ይቀመጡ ወይስ በቀኝ በኩል ይቀመጡ የሚለውን ያመለክታል። ሜጀርመንቶቻችን እንደ ስታቲስቲክስ ሶስት አይነት ሜጀርመንት አሉ። ኦርዲናል ነው፣ ስኬል ነው ወይስ ኖሚናል ነው የሚለውን ነገር የምናስቀምጥበት ቦታ ነው። ስኬል ነው ተባለ ያው ኮንቲኒዩስ ነው። ኦርዲናል ነው የምንለው ሜጀር የምናደርግበት ሲሆን ወይም ደግሞ ቫሪዬሽን ጋፕ ቼንጅ ሲኖር ወይም ራንክ የምናደርግበት ሲስተም ነው በሜጀርመንት ኦርዲናል እንለዋለን። ኖሚናል ደግሞ ማለት ሲምፕሊ ሪፕሬዘንቴሽን ብቻ ኮድ። ለምሳሌ ሴት አንድ ወንድ ሁለት ካለ አንድ እና ሁለት ሴት እና ወንድ ነው እንጂ ምንም ቫሪዬሽን በመሃል የለም። እነዚህ ያሉ ነገሮችን ዋንስ የምናስቀምጥበት ቦታ ነው። ዳታ ቪው የምንለው እነዚህ የምታያቸው ቫር የሚሉ አይከኖች እዚህኛው ቫሪያብል ቪው ላይ እንጽፋቸው ነገሮች በኋላ ቫሪያብል ኔማቸው ብሎ የሚመጣ ጀንደር ብለን እዚህ ጋር ጽፈን ከሆነ እዚህኛው ጋር ስንመጣ እዚህኛው ጋር ጀንደር ይላል። ሁለተኛ ቫሪያብል 3 4 5 6ኛ እንደዚህ ነምበር ኦፍ ቫሪያብል ናቸው። እዚህኛው ጋር ደግሞ ያልተወዳጅ ቁጥሮቹ የሪስፖንደንቶቻችን ቁጥር ምንም የሚያክሉት 50 ሪስፖንደንት ካለን ወይም ደግሞ 50 ተጠያቂዎች ካሉን የ50 ሰዎችን ቁጥራችን እናስቀምጣለን ማለት ነው። ስናስቀምጥ የአንድ ኩዌስቸን የአንድ ሪስፖንደንት የሚቀመጠው ወደ ጎን ነው የምናስቀምጠው። ወደ ጎን ስናስቀምጥ ለኩዌስቸነሮቻችን እናደርጋለን። ቤዚኩ ይሄ ነው። እዚህ ላይ አንድ ዳታ ማስገባቱን ሳይሆን ከባዱ ነገር ያው ኦፕሬሽኖችን መስራት የምንፈልገውን ነገር እንዴት እንሰራለን የሚለው ነገር ነው ከባድ
የሚሆነው። እንደዛ ያሉ ነገሮችን ለመስራት ምን እናደርጋለን? እዚህ ጋር ያሉ ፋይሎች ወይም ደግሞ ቱልባሮች አሉ። ይሄኛው አዲስ ፋይል መክፈት ከፈለግን ሾርትከት ከዚህ ጋር መክፈት እንችላለን፣ ወይም ደግሞ ፋይል ላይ ገብተን እናደርጋለን። ኤዲት ባር አለ አሉ። እነዚህም ከውስጣቸው ብዙ ነገሮች አሉ። እነዚህኞቹ ደግሞ ሾርት ኮቶች ናቸው። ኤዲት ማድረግ ስፈልግ እዚህ ጋር ፋይል ማድረግ ከፈለግን ከዚህ ጋር ፋይል እናደርጋለን። እዚህ ላይ ብዙ ነገር የለም። በዚህኛ ብዙ ጊዜ የምንጠቀማቸው ዳታን ትራንስፎርም እና አናላይሲስን ፓርት ነው የምንጠቀመው። አንዳንድ አስፈላጊ ነው ሲገኝም ግራፊክስን እንደዚሁ አድን እንጠቀማለን ወይ ደግሞ እንጠቀማለን። ዳታ ላይ ዳታ ታይፖቻችንን ፕሮፐርቲዎችን የምናደርግበት ቱልባር ነው። ወይም ደግሞ እዚህ ቦታ ላይ እንደዚህ እንደምታያቸው ብዙ ምርጫዎች አሉ። ዲፋይን ቫሪያብል፣ ሴት ቫሪያብል፣ ክሬት ቫሪያብሎችን ፕሮፐርቲያቸውን የምንሰራበት ቦታ ነው። ከዛ ውጭ ቀን ማስገባት ከፈለግን ከዚህ ላይ የምትነሰጋለን። ቫሊዲቲ መስራት ከፈለግን ጥያቄዎቻችን ቫሊዲቲ እዚህ ይሰራልን። ኬዞቻችንን ወደ 2 ወደ 3 መቀያየር ከፈለግን እዚህ ጋር መተን የምንሰራው። ሶርት ማድረግ ከፈለግን ኬዝ የምንላቸው አሁን ከጥያቄያችን ውስጥ ሴት ነው ለየብቻ እንዲያወጣልን ከፈለግን፣ በደም ከፋፍለን ከሆነ በደም በተከፋፈለ አንዱን ብቻ እንዲያወጣልን የምንከፋፈልበት ቦታ ነው። ሶርት ማድረግ እንችላለን፣ መከፋፈል እንችላለን። እነዚህ ያሉ ብዙ ነገሮች አሉ። ሁለት የተከፋፈሉትን ደግሞ ስፕሊት ያደረግናቸውን መልሰን ማርጂን ማድረግ የምንችልበት ቦታ ነው። ከዳታ ፕሮፐርቲ ጋር እንሄዳለን። ሌላኛው ትራንስፎርም የምንለው ነው ብዙ ጊዜ የምንጠቀምበት። ትራንስፎርም የምንለው ኤግዚስት ከሆኑ ቫሪያብሎች ወይም ደግሞ ዳታዎቻችን ሌላ ሶስተኛ ወይም ደግሞ ሌላ ተጨማሪ ቫሪያብል ፍኬት የምናደርግበት ነው። ለምሳሌ ሚን ስንፈልግ ለአራት ጥያቄዎች ቢኖሩን የአራቱን ጥያቄዎች ሚን የምንፈልግ ከሆነ ያን ኮምፒውተር ቫሪያብል ብለን እዚህ ከትራንስፎርም ላይ መተን ነው ሽፍት የምናደርገው። ወይም ደግሞ ኩዌሽነራችን ኮድ ማድረግ ከፈለግን 5 ሊንክ ስክሪፕት የነበረውን ክፍል ወደ 7 ማድረግ የምንፈልግ ከሆነ ሪኮርድ ዘ ሴም ቫሪያብል እንላለን። ደግሞ ሌላ ቦታ ሊቀመጥልን ከፈለግን ኢንዲፈረንት ቫሪያብል እንላለን። እንደዚህ ያሉ ብዙ ነገሮች አሉ። ራንክ ኬዞቻችንን ከዳታ ጋር ደግሞ ከአንድ ከነበረበት ስታይል በማረኝነት ወደ ሌላ ለመቀየር ትራንስፎርም እንጠቀማለን። ሌላኛው ቤዚካሊ አናላይሲስ የምንለው ቱልባር ነው። አናላይሲስ ላይ ብዙ የምንሰራቸው ኦልሞስት ስታቲስቲካል ወይም ደግሞ እንደ ቢዝነስ ኤንድ ኢኮኖሚክስ ወይም ደግሞ ስታቲስቲክስ ያሉ ቫሪያብሎች ወይም ደግሞ ኦፕሬሽኖች በሙሉ እዚህ ጋር የሚሰሩት። እነዚህ ነገሮች በሙሉ የትኛውም ሪሰርች ላይ ሪሰርች ሜቶዶሎጂ የሚባለው ሶስተኛውን ፓርት ይወክላሉ። ሪሰርቾቻችን ማየት ካራክተር አላቸው። አውትፑታችን ወይም ሪፖርታችን እንዴት ነው ሴት የምናደርገው፣ ዴታችን እናደርጋለን የሚሉ ነገሮች በሙሉ እዚህ አናላይዝ በሚል ላይ የምንሰራቸው ነገሮች ናቸው። ዲስክሪፕቲቭ ባለ መጀመሪያው ዲስክሪፕቲቭ ላይ እነዚህም እንደምታያቸው ፍሪኩዌንሲ አለ፣ ዲስክሪፕቲቭ ኤክስፕሎር፣ አክሮስታብ፣ ተርፍ አናላይሲስ፣ ሬሽዮ፣ ፒፒ እና ኪው የምንላቸው። እነዚህ ፍሪኩዌንሲ የምንለው ነገር ዳታችን ምን ያህል ሴት አለ፣ ለምሳሌ አሁን ስንት ሴት አለ፣ ስንት ወንድ አለ፣ ወይም ደግሞ ስንት ሰው አግሪ ብሏል፣ ስንት ሰው ዲስአግሪ ብሏል የመሳሰሉ ነገሮችን ፍሪኩዌንሲ ምን ያህል ሪፒቴሽን ወይም ደግሞ ድግግሞሽን የምናደርግበት ነገር ያሉ ነገሮችን የምንሰራበት ነው። ዲስክሪፕቲቭ የምንለው መግለጫዎችን፣ ሚኖችን፣ ስታንዳርድ ዲቪዬሽን፣ ማክሲመም፣ ሚኒመም፣ ሞድ የመሰሉ ነገሮችን ካልኩሌት ማድረግን እዚህ ጋር ቼክ የምናደርግበት ነገር። ኤክስፕሎረር፣ ክሮስታብ፣ ፒፒው እና ኪው እነዚህ ብዙ ጊዜ ከኖርማላቸውን ዳታ ቴስት ለማድረግ ዳታ ኖርማሊቲን ቴስት ለማድረግ የምንጠቀምበት ናቸው። ዳታችን ፊት ነው ወይ ኖርማላይዝድ ነው፣ ዲስትሪቢዩሽን ኖርማል ነው የሚለው ነገር እነዚህ ቦታ ላይ የምንጠቀምባቸው ናቸው። ከኤክስፕሎረር ተመሳሳይ ነገር ነው። እዚህ ጋር ትንሽ የሚለየ ክሮስታብ ነው። ክሮስታብ ላይ ቴብል ለመስራት ነው የምንጠቀመው። ቴብል ለመስራት ማለት የምንፈልገውን በቨርቲካል አሬንጅመንት ወይ ኮለም የምንፈልገውን አሮ አድርገን እንሰራለን። ከዛ ውጭ ብዙ ጊዜ የምንጠቀምባቸው ሌሎች ነገሮች እነዚህ ቴስት ላይ ያሉ ነገሮች ቴስት እንደምታውቁት ዋን ሳምፕል ቴስት፣ ሳምፕል ቴስት፣ ኢንዲፔንደንት ፔርድ ምናምን ቴስቶች አሉ። እንደዚህ አኖቫንም ጨምሮ እዚህኛው ላይ እንሰራለን። ሚን ኮምፒውት ማድረግ ከፈለግን ዋን ሳምፕል ቴስት ከሆነ ዋን፣ ኢንዲፔንደንት ሳምፕል ከሆነ እንደዚሁ ፔርድ ከሆነ ዋን ሳምፕል ቴስት ማለት አንድን ዳታ ወይም አንድን ሳምፕል የምንሰራበት ሲሆን፣ ሁለት ደግሞ ኢንዲፔንደንት ሳምፕል ቴስት የሚባለው ደግሞ ሁለት የተለያዩ ሳምፕሎችን የነሱን ሚኒመማቸውን ቴስት ማድረግ ከፈለግን ኢንዲፔንደንት ቴስት እንላለን። ፔርድ ሳምፕል ቴስት ላይ ደግሞ አንድ ሳምፕልን በሶስት ጊዜ ወይም ታይም ሲሪስ አድርገን ከሰራን ታይም ሲሪስ ዳታ ከፈለግን ዛሬ ላይ ከአንድ ሳምፕል ላይ ዳታ ከወሰድን ከዛሬ 5 ወር በፊት ከ5 ቀን በፊት ደግሞ ወደ የሚቀጥለው 5 ድግግሞሽ ያሉ ነገሮች ካሉ እዛ ላይ ፔርድ ሳምፕል ቴስት እንሰራለን። አኖቫ ተመሳሳይ ነገሮች ናቸው። ይሄ ብዙ የተለመደው። ሌላኛው ሊኒየር አርጊመንት እዚህ ቫሪያት እና መልቲቫሪያት የምንላቸው ነገሮች አሉ። ይሄ ከኢኮኖሜትሪክስ ላይ ያላቸው እውቀት ላይ ተመስርተው የምንሰራቸው ነገሮች ናቸው። ሌላው እዚህ ጋር ጀነራል ይታለ ደግሞ ሞስት የምንጠቀምበት ኮሪሌሽን ነው።
ሰው ኮሪሌሽን እንደምታዩት ወደ አራት አይነት ምርጫዎች አሉ። ብዙ ጊዜ የመጀመሪያው እና ሁለተኛው ባይቫሪየት እና ፓርሻል ነው የምንጠቀመው። ሶ ባይቫሪየት ነው ማለት ነው ኮሪሌት ስናደርግ ዲፔንድ ኮንትሮል የምናገው ነገር ከሌለ ወይ ደግሞ ኮንትሮል አድርገን ማንሰራው የምንፈልገው ኮሪሌሽናቸው በአንዱ በሁለቱ መሀል ያለውን ሪሌሽንሺፕ ወይም ግንኙነት ኮንትሮል የሚያደርግ የሚቆጣጠር ነገር የለም ብለን የምናስብ ከሆነ ባይቫሪየት ኮሪሌሽን እንጠቀማለን። ነገር ግን በሁለት ወይም በሶስት ቫሪያብሎች መሀል ያለን ግንኙነት የሚወስን ሶስተኛ አካል ካለ የሁለቱ ብቻ ዲተርማይን የሚያደርግ ሶስተኛ አካል የሚኖረው ከሆነ ኮንትሮል ቫሪያብል ካለ ያኔ ፓርሻል እንጠቀማለን። ዲስታንስ ነው ከሆነ በሁለቱ መሀል ያለ ዲስታንስ አለ። ኮኒካል ደግሞ የኛው ሞር አድቫንስድ ፓርት ነው። ያው እዚህ ጋር ስለሚያስፈልጋቸው እንተው። ሌላኛው ሬግሬሽን ነው። ሬግሬሽን ብዙ ነገሮች አሉ። ሬግሬሽን ላይ ፕሬዲክሽን ወይም ፎርካስቲንግ ያሉ ነገሮች የምንሰራበት ነው። ብዙ ጊዜ እኛ የምንጠቀመው ሊኒየር ሪሌሽንሺፕ ባይናሪ ሎጂስቲክን እንደዚሁም ኦርዲናል እና ፕሮቢትን እንጠቀማለን። ሪሌሽንሺፕ ሲምፕል ሪሌሽንሺፕ ወይም ደግሞ መልቲፕል ሬግሬሽን ኢኩዌሽኖችን እንጠቀማለን። እዚህ ላይ ፕሬዲክሽን ነው። ዲፔንደንት ቫሪያብሎቻችን እንዴት ነው ዲፔንደንት ቫሪያብል እንዴት ነው በኢንዲፔንደንት ቫሪያብሎች ፕሬዲክት የሚደረገው የሚለው ነገር ነው የምናየው። ይሄኛውን በኋላ እንዴት ሊኒየር ሪሌሽንሺፕ እንዴት መልቲፕል ሬግሬሽን እንደሚሆን እናያለን። ሌላኛው ባይናሪ ሎጂክስ ነው። ባይናሪ ሎጂስቲክ የምንጠቀመው ብዙ ጊዜ ዲፔንደንት ቫሪያብላችን አውትፑቱ ሁለት ፌቨር ወይም ዲስፌቨር ወይም ደግሞ አለ የለም ወይም 0 1 የሆነ ኩዌሽነር ካለ መልሱ ለምንጠይቀው ነገር ኦኬ ኦር ኖት ኦኬ ፕሬዘንት ኦር አብሰንት ፓስ ፌል የሆኑ ነገሮች ዲፔንደንት ቫሪያብላችን በሁለት ኮድ ብቻ ከተደረገ በሁለት አንሰር ካለው ያኔ ባይናሪ ሎጂስቲክን እንጠቀማለን። ኦርዲናልም ከተመሳይ ነገር ነው የሚለው ያው የሬግሬሽናችን አሰምፕሽን የሚዛት ፕሮቢት የምንለው ተመሳሳይ ነገር ነው። ግን እዚህኛው ጋር ሎጂስቲክ መጠቀማቸው ሲንግል የነበር ይሄኛው በበዛ ለምን ቫሪያብሎቻችን በበዛ ቁጥር ዲፔንደንት ቫሪያብሎቻችን በበዛ ቁጥር ወደ ፕሮቢትነት እንቀይራለን። ሊኒየር ሬግሬሽን የምንለው ሊኒየሪቲ ከሌለ በኢኩዌሽኖቻችን መሀል ትሪጎኖሜትሪክ ሊሆን ይችላል ፖሊኖሚያል ፋንክሽን ካለ እነዛን ሬግሬት ማድረግ ከፈለግን እንጠቀማለን። ከዛ ባለፈ ቤዚካሊ እዚህ ጋር የምንጠቀማቸው ነገሮች እዚህ ዳታ ሪዳክሽን እና ስኬል ናቸው። ዳታ ሪዳክሽን ላይ ፋክተር አናላይሲስ እና ኮረስፖንዳንስ ኦፕቲማይዜሽን ስኬል እንጠቀማለን። እነዚህ ፋክተር አናላይሲስ የምንላቸው ዳታችን እንዴት ነው ያሉ ኩዌሽኖቻችን አንድ ቦታ ግሩፕ ቢሆኑ የትኛው ነገር ይገልጻሉ፣ የትኞቹ አንድ ነገርን ሜጀር ያደርጋሉ። ምክንያቱም 20 እና 30 ጥያቄ ካለን 20 30 ጥያቄዎቻችን የተለያየ ነገር ነው ሜጀር የሚያደርጉት። ሲስተሙ ባይ ኢትሰልፍ የቶቹ አንድ ነገር ሜጀር ያደርጋሉ ብሎ የሚያስብ ከሆነ እንደዚህ ያሉ ነገሮችን የምንሰራበት ሁኔታ ነው። ፋክተር አናላይሲስ የምናደርገው እንዴት እንደሆነ በኋላ ላይ እናያለን። ኮረስፖንዳንስ እንደዛ በሁለቱ ወይም በአይተሞች ማለት ያለውን ነገር እንሰራለን። ሌላኛው ስኬል ነው። ስኬል ላይ ሪሌቲቭ ቴስት ነው የምንሰራው። ሪሌቲቭ ቴስት ማለት ኮንሲስተንሲያችንን ወይም ደግሞ ጥያቄዎቻችንን ኦብጀክቲቫችን አንሰር የምንሰራው ነገር አንድ ነገር ይለካል ወይ ትኩረታቸው አንድ ነገር ይለካል የሚሉ ነገር አለ። ይሄንኛውን ፑር ሞዴሬት እና ሃየር ብለን እንወጣለታለን። ይሄንኛው እንዴት ሪሌቲቭ ቴስት እንዴት እንደሚሰራ ብዙ ጊዜ አልፋ ክሮምባ ሬሽዮ የምንሰራው እንደዛ ያሉ ነገሮችን የምንሰራበት ነገር ነው። ይሄንኛው ነው። ሌላኛው የመጨረሻው ነገር እዚህ ላይ ጊዜ ማንጠቀም ይሄ እንደምታዩት መጨረሻ ላይ ያለው የግድ ሁላችሁም ላይ ኖር ይችላል አሞስ ነው። አሞስ ስትራክቸራል ኢኩዌሽን ሜተድ የምንሰራበት ነገር ነው። ከነዚህ ያሉ ነገሮችን በሙሉ በአንድ ጊዜ በአንድ ኢኩዌሽን በአንድ ካልኩሌሽን የምንሰራበት ሜተድ ነው። ግራፎችን ቢልድ ማድረግ የምንፈልግ ከሆነ እዚህ ጋር ያሉ የግራፍ ሜተዶችን እንጠቀማለን። እነዚህ ያሉ ነገሮች አሉ። ያው እነዚህን ቀስ እያላችሁ ተቆጣጣላችሁ። ሌላኛው እዚህ ጋር ቤዚክ አስፈላጊ የምንለው ይሄንኛው ፓርት ነው። ቫልዩ ሌብል ነው። ቫልዩ ሌብል ላይ ልክ እንደምታዩት እዚህ ጋር እኔ ዳታ ወይም ደግሞ እንትን የሰራሁት ለፓይለት ስተዲ ላይ እዚህ ጋር እንደምታዩት ቁጥር ነው የምታዩት። እነዚህ ቁጥሮች ላይ ቁጥር ነው። አሁን እዚህ ጋር ጀንደር 1 2 ይላል፣ ኤጅ 1 2 3 ማርክ ያስተሳሰት ያለ 4 1 5 እነዚህ ምን ማለት እንደሆኑ አናውቅም። እንደዚህ ቁጥሮቹን ወደ ሌብል ማለት ከሌብል ወደ ነምበር መቀየር ከፈለችኛው ፓርታችን እንለካል። ሌብል ቫልዩ ሌብል ቫልዩ ሌብል ስትለካል ቁጥሮቹን ምን ማለት እንደሆኑ ስለዚህ እዚህ ጋር ሜል አለ፣ ፊሜል ይኖራል፣ እዚህ ጋር ኢሜጅ አለ፣ እዚህ ጋር ፓይለት ሲኖርና እነዚህ ቁጥሮችን ወደ ከነምበርነት ወደ ፍሬዝነት ተቀየሩ ማለት ነው። እዚህ ጋር ነገሮችን ሽፍት በማድረግ እንቀይራለን። ይሄን ይመስላል የመጀመሪያው ኢንትሮዳክሽን ፓርት። ሁሌ ስራችንን ጨርሰን ሰራ መስራት የለብን፣ ሴቭ አድርገን መውጣት አለብን። አንድ ሴቭ ካደረግን በኋላ ቀጥለን እንዘጋለን ማለት ነው።
ይህን ይመስላል። ዲፕ የሆነ ነገር ደግሞ በክፍል ሁለት እናያለን።